የሲሳይ አገና ጽሑፍ የማይገናኙ ነገሮችን በአንድ ላይ አንፈርጃቸው ይላል። በውስጥ መስመር 1000 ሰዎች ስለ ቴውድሮስ ጸጋዬ የጠየቃችሁኝ ነው። እኔ በተናጠል ስለ አንድ ሰው የማውራ ልምድ የለኝም። የሆነ ሆኖ ቴውድሮስ ጸጋዬን ከኤርሚያስ ለገሰ፣ ከሀብታሙ አያሌውና ከሪዮት አለሙ ጋር በአንድ ሐሳብ ውስጥ እንደሆኑ በማድረግ የምትጠይቁኝን ጥያቄ አጣርቼ ማለፍ እፈልጋለሁ። ሁሉም ሰው በሚያውቀው ደረጃ ሪዮት አለሙና ሀብታሙ አያሌው ለለውጡ ከፍተኛው መስዋዕትነት ከፈሉና በህዋት ወያኔ የከፋ ስቃይ የተቀበሉ ሰዎች ናቸው። ሁለቱም ለነጻነት በከፈሉት ዋጋ ከእስርና ግርፋት አልፎ ከሞት የተረፉትም ፈጣሪ ረድቷቸው ነው። ኤርሚያስ ለገሰም ቢሆን ህዋቶች ጉልበታቸው ምንም ባልተነካበት ዘመን ራሱን ነጻ ከመውጣት አልፎ በህዋት የተጠነጠኑትን ሀገር አፍራሽ ተግባሮችን በግንባር ቀደምትነት በመጽሐፍ እትም ትውልድን በማንቃት ከፍተኛው ሚና ተጫውቷል። እናም እነዚህ እንቁ ህዋትን በነፍሳቸው የተገዳደሩትን ሰዎች በህዋት ዘመን ስለ ከንፈርና ስለ ጨረቃ ሲገጥም ከነበረውና ትግሉ በተፋፋመበት ጊዜ ስለ ሀገር አንድነት ጮሆ የተናገሩትን እነ ቴዲ አፍሮን በማይገባ ቃላት ሲዘልፍ ከነበረው ሰው ጋር በአንድነት ደምሮ የለውጡ ጠላቶች ማለት ስሜት አይሰጥም። ቴውድሮስ ጸጋዬ ዲሲ በሚገኘው የትግራይ ማህበር ለቢሮ የሚሆን ቤት መሃል ዲሲ ላይ በወር 15000 ዶላር ተከፍሎለት ኢትዮጵያን የሚወድ በመምሰል የህዋትን ድብቅ አጀንዳ የሚያስፈጽም የህዋት አባል እንደሆነ ሙሉ መረጃው ደርሶኛል፣ በቅርብ ይፋ ይሆናል። እነ ሪዮት ኤርሚያስና ሀብታሙ ከያዲ የሚወጣውን ሰው ካለማመንና ሀገራቸውን ከመውደድ የተነሳ ብቻ ነው ማንኛውንም ያልመሰላቸውን ነገር የሚቃወሙት። የኢትዮጵያ ህዝብ ከለውጡ ኃይሉ ጋር ተባብሮ ለውጡን ጫፍ እንደሚያደርስ ባለሙሉ ተስፋ ነኝ። ኢትዮጵያ በክብር ለዘላለም ትኑር ይላል የሲሳይ አገና ጽሑፍ። ቴዲ የዛሬን እንጃ እንጂ ኢትዮጵያ በነበርክበት ጊዜ ምክር የምትሰማ ልበ ብሩህ ልጅ ነበርክ። እንደ ታላቅ ወንድምም እንደ መምህርም አድምጠኝ ታውቃለህ። ዛሬም ምክሬን ትሰማለህ ብዬ ገምታለሁ። ቴዲ እውነት ኢትዮጵያን የምትወድ ከሆነ በሪዮት የራዲዮ ፕሮግራም የምታስተላልፈውን አፍራሽ ፕሮፓጋንዳ እባክተው። ቴዲ እዚህ አዲስ አበባ እያለ በኤፍኤም 97.1 ላይ ፕሮግራም ስትሰራ ትኩረት ከፖለቲካ የራቀ አበባና ቢራቢሮ መሰል ጉዳዮች ላይ ያተኮረ ነበር። በፕሮግራምህ ከእኔም ጋር ስለ ግጥምና ፊደል አውርተን እናውቃለን። ውጭም ከሄድክ በኋላ ለውጡ ተቀጣጥሎ ህዋት ከቤተ መንግሥት መውጣቱ እርግጠኛ እስኪኮን ድረስ እንደ ፕሮፌሰር ፍቅሬ ቶሎሳ ያሉ ምንም ባይሰሩ እንኳ እድሜያቸው ብቻ ሊያስከብራቸው የሚችሉ ሰዎችን እንጂ መሪዎችን አትዘረጥጥም ነበር። ቲም ለማ ለውጡን ሀ ብሎ ሲጀምር ግን የዘውትር አርዕስትህ ለማና አብይ ሆነዋል። ቴዲ ፕሮግራምህ ተራ ስድብና አሉባልታ ነው። እንደምገምተው የህወሓት ፈላጭ ቆራጭነት ማብቃት የማመዛዘን አቅምህን ተፈታትኖታል። መቼም የማህበረሰባችንን እና የሀገራችንን ውለታ ለአንተ መናገር አይገባም። አቅፎ ደግፎ አሳድጎ ለዚህ አብቅቶሃልና ታውቀዋለህ። ይሁን እንጂ በጎፈንድሚ የገንዘብ መዋጮ ስትጠይቅ ስሰማ የእናትህን ጡት ለመንከስ ምን ያህል ለመሄድ እንደተዘጋጀ አስቤ ከልቤ ያዘንኩ። ለዚህ ዓላማ ብዙ ገንዘብ ልትሰበሰብም ትችላለህ፣ ነገር ግን ለውጡን በተመለከተ ምንም ማድረግ አትችልም። ምክንያቱም ይህ ለውጥ ለአብዛኛው ኢትዮጵያዊ ከቋንቋ ችሎታና ከገንዘብ በላይ ነው፣ የህልውና ጉዳይ ነው። አየህ ቴዲ፣ በ1966 ለውጡ ከሽፎ የደርግ አምባገነን መንግስት ለ17 ዓመት ገዛን። የ1988 ዓም ለውጡ ከሽፎ የህዋት አምባገነንና ከፋፋይ መንግስት ለ27 ዓመት ገዛን። ዛሬ ይሄ ለውጥ ቢከሽፍ ሁሉንም አንድ አድርጎ የሚገዛን አምባገነን መንግስት እንኳን አናገኝም። የእኛማ የሀገራችንም ህልውና ጥያቄ ውስጥ ይወድቃል። ይህን እናውቃለንና ከለውጡ መሪዎች ጋር እየተወያየን መሆነ እየታገልናቸው ፈቃደኛ እስከሆኑና እስከሰሙ ድረስ ሲሳሳቱ እያረምናቸው ይህን ለውጥ ከግብ እናድርሰን ለልጆቻችን መልካም ሀገር እናቆያለን። እና እባክህ ቴዲ ለይስሙላ በአፍህ ስለምታሽሞነሙናት ሀገርህ ስለ ኢትዮጵያ አስብ። እንደ ሁልጊዜ ምክሬን ትሰማለህ ብዬ ገምታለሁ። ታላቅ ወንድምህና መምህርህ በድል ወቅጅራ